ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ቤተሰቦች የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን። ከሰሞኑ በመራብ ጎንደር ዞን ገንዳውሃና ኮኪት አካባቢ የተከሰተውን ችግር አስመልክቶ የኢፌድሪ ሀገር መከላከያ ሰራዊት ምክትል ኢታማጆር ሹምና የዘመቻ መምሪያ ኃላፊ ጀነራል ብርሃኑ ጁላ በዛሬው ዕለት አነጋጋሪ መግለጫ ሰጥተዋል። ስተት ከነበረበት መከላከያ ሰራዊት እንደ ሀገር ይቅርታ ከመጠየቅ አልፎ ለተጎጂዎች ቤተሰቦችም ካሳ ይከፍላል በማለት አካባቢው ላለፉት አመታት የጸጥታ ችግር የነበረበት መሆኑን ተከትሎ መከላከያ ሰራዊት ሁልጊዜም በአካባቢው ቅኝት ያደርግ እንደነበረ ነገለጸ። በመራብ ጎንደር ኮኪትና ገንዳውሃ አካባቢ ለተከሰተው ችግር ምክንያቶችን ሲያስቀምጡም ሰራዊቱ የእጀባ ግዳጅ ተሰጥቶት ሲሄድ ገንዳውሃ ላይ ህዝቡ ይፈተሽ ባለው መሰረት ፍተሻው ተከናውኗል። ይህንን ፍተሻ ካለፈ በኋላ ግን ሌላ ፍተሻ ሲካሄድ በታጠቁ ኃይሎች በሰራዊቱ ላይ በደረሰ የደፈጣ ጥቃት ሁለት አባላት መቅሰላቸውን ተከትሎ መከላከያ ሰራዊት ራሱን ለመከላከል እርምጃ ወስዷል እንጂ ሰው አልገደለም ብለዋል። አድፍጦ የታጠቀ ኃይል ወደ ሰራዊቱ መተኮሱን ተከትሎ ሰራዊቱ ራሱን ለመከላከል የወሰደው እርምጃ ስተት ከነበረበት መከላከያ ሰራዊት እንደ ሀገር ይቅርታ ከመጠየቅ አልፎ ለተጎጂ ቤተሰቦችም ካሳ ይከፍላል ነው ያሉት ጀነራል ብርሃኑ ጁላ በመግለጫቸው። ውይይት መቅደም እንደነበረበት የተነሳላቸው ምክትል ኢታማጆር ሹሙ ይህ እንደሚፈጠር አልጠበቅንም ነበር፣ ነገር ግን ከተከሰተም በኋላ ውይይት ለማድረግ ተኩሱ መቆም ነበረበት ብለዋል። መከላከያ ይህንን መግለጫ ከሰጠ በኋላ በህዝቡ ዘንድ በማህበራዊ ሚዲያ ከፍተኛ ቁጣን አስነስቷል። ይህ በእንዲህ እንዳለ በዛሬው ዕለት በጎንደር ከፍተኛ ህዝባዊ የተቃውሞ ሰልፍ ሲካሄድም ውሏል። የመከላከያ መማክርት ዛሬ በጠቅላይ ሚኒስትር ጽፈት ቤት ተወያየ። የጠቅላይ ሚኒስትር ጽፈት ቤት በላከው መግለጫ ላይ መከላከያ ሰራዊት በህጋዊ ማዕቀፎች በአደረጃጀት በመፈጸም ብቃትና በትጥቅ በከፍተኛ የለውጥ ጎዳና ላይ እንደሚገኝ አንስቷል። የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ የመሩት ይህ ስብሰባ የሰራዊቱን ይህን ለውጥ በሁሉም ደረጃ ተፈጻሚ ከማድረግና ወደ ታች ከማውረድ አንጻር የተገኙ ተጨባጭ ውጤቶች፣ የታዩ ክፍተቶችና ቀጣይ አቅጣጫዎች ላይ ውይይት እንደተደረገባቸው ነው ጽፈት ቤቱ ያስታወቀው። መማክርቱ መከላከያ እስካሁን ያደረጋቸው የተቋማዊ ማሻሻያ ስራዎች ምን ያህል ርቀት እንደተጓዙ በመገምገም በቀጣይ ትኩረት ሊሰጣቸው በሚገባ ዋና ዋና ጉዳዮች ላይ አቅጣጫ ማስቀመጡንም ተመልክቷል። የሀገሪቱ አቅም በፈቀደ መጠን ቴክኖሎጂን የሚታጠቅ በራሱ አቅም መጠገን ማሳደግ ብሎ መፍጠር የሚችል እንዲሆን በርካታ የአቅም ግንባታ ስራዎች እየተሰሩ መሆኑን የተነሳው መከላከያ ከቴክኖሎጂ ጋር ጥብቅ ቁርኝት ያለውና እንደ ሌሎች ሀገራት ከራሱም አልፎ ለሌሎች የቴክኖሎጂ ዘርፎች ምንጭ መሆን የሚችል የቴክኖሎጂ ማዕከል እንዲሆን እየተሰሩ ያሉ ስራዎች ተገምግመዋል። በሁሉም ደረጃዎች የሁሉም ብሔረ ብሔረሰቦች ተዋጽኦ የተጠበቀ ለማድረግ እየተከናወኑ ያሉ ተግባራትም በውይይቱ ላይ ታይተዋል። ከዚህም ባሻገር የሀገሪቱን ወቅታዊ ውስጣዊና ከባባዊ ሁኔታን ታሳቢ ያደረገ የሰራዊት አሰፋፈር እንዲኖር የተጀመረው እንቅስቃሴ ላይ ሰፊ ውይይት የተደረገ ሲሆን በዚህም የመከላከያ ሰራዊት አሰፋፈር ወቅታዊ ተጨባጭና ታሳቢ ስጋትን መሰረት ባደረገ መልኩ የሚከናወን በመሆኑ ህብረተሰቡም በዚህ መልኩ እንዲረዳው ማድረግ አስፈላጊ መሆኑም ተነስቷል። የሰራዊት እንቅስቃሴውን እንደ አዲስ ከማስፈረም ባሻገር ለረጅም ጊዜ በድንበር ምሽግ ውስጥ የነበሩ የመከላከያ አባላትን ወደ ስልጣንና አቅም ግንባታ ስራዎች ማስገባት የአጠቃላይ ተቋማዊ ማሻሻያው አካል በመሆኑ ለተግባራዊነቱ ሁሉም አስፈላጊውን ትብብር እንዲያደርግ ጥሪም ተላልፏል። በሁሉም ረገድ መልካም ያፈጻጸም ጅምሮች እንዳሉ የገመገመው መማክርቱ በቀጣይ እነዚህን ለውጦች አጠናክሮ ለመቀጠል የሚያስችሉ ስራዎች እንዲሰሩ አቅጣጫዎችንም አስቀምጧል። ጠቅላይ አቃቢ ህግ በ147 ጠበቆች ላይ እርምጃ ወሰደ። ጠቅላይ አቃቢ ህግ ከሰነ መግባር ጋር በተያያዘ በ147 ጠበቆች ላይ ነው እርምጃ መውሰዱን ያስታወቀው። በጠቅላይ አቃቢ ህግ የጠበቆች አስተዳደርና የነጻ ህግ ድጋፍ አገልግሎት ዳይሬክተር አቶ ፍቃዱ ደምሴ እንደገለጹት የስራ ክፍሉ በበጀት አመቱ 6 ወራት ውስጥ ውሳኔ ካገኙት 175 መዝገቦች ውስጥ 145 ጠበቆች ጥፋተኛ ተብለዋል። ከ175 መዝገቦች ውስጥ 5 በሰነ መግባር ችግር ጥፋተኛ ተብለው የታገዱ፣ 77 ፍቃድ በወቅቱ ባለማደስ በገንዘብ የተቀጡ፣ 54 ፍቃድ ባለማሳደስ ለጊዜ የታገዱና 7 በስነ ምግባር ችግር ጥፋተኛ ተብለው በገንዘብ የተቆጡ ሲሆኑ 4ቱ ደግሞ በማስጠንቀቂያ በነጻ ተሰናብተዋል። በጠቅላይ አቃቢ ህግ የጠበቆች አስተዳደርና የነጻ ህግ ድጋፍ አገልግሎት ዳይሬክቶሬት ለፌዴራል ማናቸውም ፍርድ ቤቶችና መጀመሪያ ደረጃ ፍርድ ቤት መቆም ለሚችሉ አዳዲስ ጠበቆች የሙያ ብቃትና ስነ ምግባር ሲያሟሉ በፈተናና ያለ ፈተና የጥብቅና ፍቃድ እንደሚሰጥም አቶ ፍቃዱ ተናግረዋል። የሙያ ግዴታቸውን በአግባቡ ለተወጡ ጠበቆች በየአመቱ የጥብቅና ፍቃድ
ፍቃድ ማደስ ጠበቆች የገንዘብ አቅም ለሌላቸው የህብረተሰብ ክፍሎች ነጻ የህግ ምክርና የጥብቅና አገልግሎት እንዲሰጡ ማድረግ ምትክ የጥብቅና ፍቃድ መታወቂያ ደብተር መስጠትም ዳይሬክተሩ የሚያከናውናቸው ተግባራት ናቸው። በአለም ዙሪያ የሚገኙ የኢትዮጵያ አምባሳደሮች በሙሉ ወደ አዲስ አበባ ተጠሩ። የፌዴሪ የውጭ ጉዳይ ሚኒስቴር ለሁሉም የኢትዮጵያ አምባሳደሮች ጥሪ ማድረጉን ያስታወቀው ከሚኒስቴሩ ቃል አቀባይ ጽፈት ቤት እንደተገኘው መረጃ ለአምባሳደሮቹ ጥሪ የተደረገው በተለያዩ ወቅታዊና ዲፕሎማሲያዊ ጉዳዮች ላይ ገለጻ ለማድረግ ነው ተብሏል። አምባሳደሮቹ ወደ አዲስ አበባ የመጡት በቀጣይ ሳምንትም እንደሆነ ተነግሯል። በተያያዘም ጠቅላይ ሚኒስትሩ ከተለያዩ ሀገራት ከተጠሩ 60 የኢትዮጵያ አምባሳደሮች ጋር በሚቀጥለው ሳምንት ውይይት ያካሂዳሉ። የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ሀገራት ከተጠሩ 60 የኢትዮጵያ አምባሳደሮች ጋር በቀጣዩ ሳምንት ውይይት እንደሚያካሂዱ ነው የውጭ ጉዳይ ሚኒስቴር ያስታወቀው። በውይይቱም እስካሁን በውጭ ጉዳይ ሚኒስቴር መስሪያ ቤት እየተተገበረ ባለው ማሻሻያ ዙሪያና ባለፉት 10 ወራት ጠቅላይ ሚኒስትሩ ወደ ኃላፊነት ከመጡበት ጊዜ ጀምሮ በተገኙ የዲፕሎማሲ ውጤቶችና በቀጣይ የውጭ ጉዳይ ተልእኮን በተመለከተ እንደሚወያዩም ተገልጿል። በተጨማሪም አሁን ካለው ዓለም አቀፋዊ ሁኔታ ጋር ጠቅላይ ሚኒስትሩ የኢትዮጵያን ብሔራዊ ጥቅም ይበልጥ ማስጠበቅ በሚቻልበት ሁኔታ በተለይም ኢትዮጵያዊነት በዓለም መድረክ ጎልቶ እንዲወጣ ከዲያስፖራው ጋር ሁሉም ኢትዮጵያዊ የሀገራቸው አምባሳደሮች ሆነው እንዲንቀሳቀሱ የዜጎች ክብር የሚረጋገጥበት ብሔራዊ ደህንነታቸው የሚጠበቅበት የኢኮኖሚ ዲፕሎማሲያችን በሚጎላበት ሁኔታ ላይም ይወያያሉ ተብሏል። በውይይቱ አዳዲስ ተሿሚና ነባር አምባሳደሮችን ጨምሮ 60 ሚስዮን መሪዎችና ከፍተኛ ዲፕሎማቶች ይሳተፋሉ። ዛሬ ቀደም ሲል የውጭ ጉዳይ ሚኒስቴር ቃል አቀባይ በነበሩት አምባሳደር መለስ አለምትክ አቶ ነቢያት ጌታቸው መሾማቸውም ይፋ ሆኗል። አዲስ የተሾሙት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸውም በዛሬው ዕለት በተለያዩ ጉዳዮች ላይ መግለጫ ሰጥተዋል። መልካቾቻችን አሁን ደግሞ ከተለያዩ የመረጃ ምንጮቻችን ወዳገኘናቸው አጫጭር ዜናዎች አለፍን። አቶ ነቢያት ጌታቸው የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ተሾሙ። የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አቶ መለስ አለም የኬንያ አምባሳደር ሆነው መሾማቸውን ተከትሎ ነው አቶ ነቢያት ጌታቸው ቃል አቀባይ ሆነው የተሾሙት። በአዲስ አበባ ሴንት ጆሴፍ ትምህርት ቤት የአንደኛና የሁለተኛ ደረጃ ትምህርታቸውን የተከታተሉት ዲፕሎማቱ ነቢያት የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን በዓለም አቀፍ ግንኙነት ከእንግሊዙ ሊድስ ዩኒቨርሲቲ ያገኙ ሲሆን በኮሪያ ዩኒቨርሲቲም የኮሪያን ቋንቋ አጥንተዋል። ከ1985 ጀምረው በውጭ ጉዳይ ሚኒስቴር በሚኒስትሮች ምክር ቤትና በተለያዩ ሀገራት በሚገኙ የኢትዮጵያ ኤምባሲዎችና በአፍሪካ ህብረት በዲፕሎማትነት ማገልግለዋል። አቶ ነቢያት በውጭ ጉዳይ ሚኒስቴር ለበርካታ ዓመታት ያገለገሉ ሲሆን በዲፕሎማሲም በርካታ ልምድን አካብተዋል። በሚኒስቴር መስሪያ ቤቱ የሰሜን አሜሪካ፣ ደቡብ አሜሪካና ካሪቢያን ጉዳዮች ዳይሬክተር ሆነውም አገልግለዋል። በካናዳ የኢትዮጵያ ኤምባሲ የፖለቲካና የኢኮኖሚ ትብብር አማካሪ፣ በስዊድንና በኮሪያ የኢትዮጵያ ኤምባሲዎች የፖለቲካ ዴስክ ዲፕሎማትም ነበሩ። በአሁኑ ሰዓት በጎንደር ከተማ ከፍተኛ የተቃውሞ ሰልፍ እየተካሄደ ነው። በዚህ ታላቅ የተቃውሞ ሰልፍ ላይ ህዝቡ ካሰማቸው መፈክሮች መካከልም የትግራይ መከላከያ ሰራዊት ሀገራችንን ለቆ ይውጣ፣ የአማራ ገበሬ ይጠብቀናል፣ የወያኔ ተላላኪዎች የቅማንት ኮሚቴዎች ወንድሞቻችን መግደልና ማፈን ያቁሙ፣ ለህግ ይቅረቡ፣ አዴፓ አማራን መጠበቅ አይችልም፣ አማራ የለውጡ ፋና ወጊና የጀርባ አጥንት ነው፣ አማራን የምትጨፈጭፍና የምታሳድድ ኢትዮጵያን አትፈልግም አንፈልግም፣ አማራነት ኢትዮጵያዊነት ነው፣ በገንዳ ውሃ በኮኪት በጭልጋ ወገኖቻችን የጨፈጨፉ ለፍርድ ይቅረቡ፣ ኮማንደር ደረጀ የወያኔ ተላላኪ ነው፣ የአማራ ሆዳም አመራሮች ኃላፊነቱን ይውሰዱ የሚሉት ይገኙበታል። ሜጀር ጀነራል ክንፈን ጨምሮ 8 ተከሳሾች ከ319 ሚሊዮን ብር በላይ በማባከን ክስ ተመሰረተባቸው። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር የነበሩትን ሜጀር ጀነራል ክንፈ ዳኞን ጨምሮ በ8 ግለሰቦች ላይ የፌዴራል ጠቅላይ አቃቤ ሕግ ከ319 ሚሊዮን ብር በላይ በመንግስት ላይ ጉዳት አድርሰዋል ሲል ነው ክስ የመሰረተባቸው። በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት ክስ የተመሰረተባቸው ሜጀር ጀነራል ክንፈ ዳኘው፣ ብርጋዴር ጀነራል ጠና ቁሪንዲ፣ ኮሎኔል ደሴ ዘለቀ፣ ኮሎኔል ጌትነት ጉድያ፣ ኮሎኔል ጎይቶም ከበደ፣ አቶ ቸርነት ዳና፣ እሌኒ ብርሃንና ሮመዳን ሙሳ ናቸው። 8ቱ ተከሳሾች ስልጣንን ያላግባብ በመጠቀም በሙስና ወንጀል 7 ክሶች ቀርቦባቸዋል። በችሎቱ 4ኛ፣ 5ኛና 7ኛ ተከሳሾች በሌሉበት ነው የክስ ዝርዝራቸው የቀረበው። በክስ ሰነዱ ላይ እንደተመለከተው በብረታ ብረትና ኢንጂነሪንግ ኮርፖሬሽን የአዳማ እርሻ መሳሪያዎች ኢንዱስትሪ አገልግሎት የሚውሉ ትራክተርና የትራክተር ተቀጽላዎች ግዢ ያለ ግልጽ ጨረታ፣ ያለ ገዥ ፍላጎትና ለሁሉም አቅራቢዎች እኩል እድል ባ
ባልሰጠ መልኩ ተፈጽሟል። በዚህም መንግስት ከገበያው ድድር ሊያገኝ የሚችለውን የጥራት የዋጋና ያቀርቦት ጥቅም ጎርተዋል ያለው ከሳሽ አቃቢ ግንንም ለማስረዳት የሰውና የሰነድ ማስረጃዎችን መሰብሰቡን በክስ ዝርዝሩ አያይዞ አቅርቧል። ተከሳሾቹ የክስ መዝገቡ በሽሎቱ ውስጥ ስለደረሳቸው በጠበቆቻቸው ማካኝነት መቃወሚያቸውን ለማቅረብ ተለዋጭ ጊዜ ቀጠሮ ጠይቀዋል። አቃቢ ህግ በእንግሊዝኛ ቋንቋ ያቀረባቸው የሰነድ ማስረጃዎች በአማርኛ ተተርጉመው በ10 ቀናት ውስጥ ለፍርድ ቤቱ እንዲቀርቡም ትዛዝ ሰጥቷል። ፍርድ ቤቱም ለጥር 17 ቀን 2011 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል። የአማራ ዲሞክራሲያዊ ፓርቲ አዴፓና የአማራ ብሔራዊ ንቅናቄ አብን በጋራ ለመስራት ተስማሙ። የአማራ ዲሞክራሲያዊ ፓርቲ አዴፓና የአማራ ብሔራዊ ንቅናቄ አብን በጋራ ለመስራት ነው የተስማሙት። ፓርቲዎቹ አሁን ያለውን የፖለቲካ አሰላለፍ ታሳቢ ያደረገ የሁለትዮሽ ውይይት በስራ አስፈጻሚዎቻቸው በኩል ጥር 1 ቀን 2011 ዓመተ ምህረት በአዲስ አበባ ተገናኝተው አድርገዋል። በምክክር መድረኩም ከአዴፓ 11 የስራ አስፈጻሚ አባላት የተገኙ ሲሆን በአብን በኩል ደግሞ 9 የስራ አስፈጻሚ አባላት ተሳትፈዋል። በዚህ መሰረት ሁለቱ ፓርቲዎች በጸጥታ ጉዳይ፣ በሰላምና ደህንነት፣ በልማትና የአማራ ህዝብ የጋራ ጉዳዮች ላይ አብሮ ለመስራት በሁለቱም ፓርቲዎች በኩል በተመረጡ ስራ አስፈጻሚዎች በኩል የጋራ ኮሚቴ አቋቁመዋል። ከሁለቱ ፓርቲ ስራ አስፈጻሚዎች የተመረጡት የጥምር ኮሚቴው አባላት ወደፊት ዝርዝር ጉዳዮችን የሚያሳውቁ መሆኑን ከአማራ ዲሞክራሲያዊ ፓርቲ ማዕከላዊ ጽህፈት ቤት ያገኘነው መረጃ ያመለክታል። የአየርላንዱ ጠቅላይ ሚኒስትር ሊዮ ቫርድካር በትግራይ ክልል የተለያዩ አካባቢዎች የሚገኙ የልማት ስራዎችን ጎበኙ። በአየርላንዱ ጠቅላይ ሚኒስትር ሊዮ ቫርድካር የሚመራው ልዑክ በትግራይ ክልል የሚገኙና በአየርላንድ ልማት ተራድኦ አይሪሽ ኤድ ድጋፍ የተሰሩ የልማት ስራዎችን ጎብኝተዋል። በማዕከላዊ ትግራይ ዞን ውቅሮ ማራይ ወረዳ የሚገኝ የእንስሳት ሕክምና ማዕከል፣ በታህታይ ማይጨው ወረዳ የሚገኝ ትምህርት ቤት፣ ጤና ጣቢያ፣ የዶሮ በግና ፍየል እርባታ ማዕከል በትላንትናው ዕለት ልዑኩ የጎበኛቸው የልማት ስራዎች ናቸው። የተከበራችሁ የኑሮ በዘዴ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰላም።